እናትህ ነው ያደረሰኝ እስከዛሬ ቸርነትህ ነው የጠበቀኝ እስከዛሬ ላመስግንህ የኔ ጌታ በዝማሬ ላመስግንህ የኔ ጌታ በዝማሬ መክሊቴን ቀብሬ ባሳዝንህ መብራቴንም ይዤ ባልጠበቅህ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ ከቤትህ ርቄ መስጠገብኩኝ በረሃ በርዛት ተቸገርኩኝ አምናለሁ አምላኬ እንድትምረኝ ለይቅርታ መጣሁ ተቀበለኝ ቸርነትህ ነው ያደረሰኝ እስከ ዛሬ ቸርነትህ ነው። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ እንኳን ለቅዱስ አማኑኤል ወራዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወራዊና ዓመታዊ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም 28 አንድ አምላክ በሚሆን በአብ ወልድ በመንፈስ ቅዱስ ስም መስከረም 28 በስች ቀን ቅዱስ አብድርና እህቱ ኢራኤ በሰማዕትነት አረፉ። ይህም ቅዱስ ለአንጾኪያ መንግስት የሰራዊት አለቃ ለሆነ ለፋሲለደስ የእህቱ ልጅ ነው። እርሱም በአባቱ መንግስት የሰራዊት አለቃ ነበረ። በውስጡም የሚጸልይበት እልፍኝ አለው። ከሌሊቱ እኩሌታ ክብር ይገባውና ጌታችን ኢየሱስ ክርስቶስ ተገለጠለትና እንዲህ አለው፣ የሰማዕትነት አክሊልን ትቀበል ዘንድ እህትህ ኢራኤን ይዘህ ወደ ግብፅ አገር ሂድ። ስለ ስጋችሁም እንዲያስብ ሳሙኤል የሚባለውን አንድ ሰው እኔ አዝዛለሁ። ከዚያም በኋላ ሰላምታ ሰጥቶት በታላቅ ክብር ወደ ሰማይ አረገ። እንዲሁም ለእህቱ ኢራኤ ተገልጦላት እንዲህ አላት፣ የወንድምሽን ቃሉን ስሚው፣ ትእዛዙንም አትተላለፊ። ከእንቅልፏም ነቅታ እጅግ ተንቀጠቀጠች። ወደ ወንድሟም ሄዳ ክብር ይገባውና ጌታችን ኢየሱስ ክርስቶስ እንደተገለጠላትና እንደተናገራት አስረዳቸው። እጅግም ደስ አላቸው። ክብር ይገባውና ጌታችን ኢየሱስ ስለ ስሙ ወደ ግብፅ አገር ሄደው ደማቸውንም ያፈሱ ዘንድ በዚህ ምክር ተስማሙ። የቅዱስ አብድር እናትም ይህንን ነገር ባወቀች ጊዜ ልብሷን ቀዳ ለቀሰች። ከባሮቿም ጋራ ወደ ቅዱስ አብድር መታ በሰማዕትነት እንዳይሞት ታስምለውም ጀመር። እርሱም ስለ ሰማዕትነት ነገር ዲዮቅልጥያኖስን እንዳይናገረው ማለላት። በዚያንም ጊዜ ከልቅሶዋ ታግሳ ጸጥ አለች። ወደ ሌላ ቦታም ሄዶ በሰማዕትነት እንደሚሞት ግን አላሰበችም። ቅዱስ አብድርም በየሌሊቱ ሁሉ እንዲህ የሚያደርግ ሆነ። ልብሱንም ለውጦ ከቤቱ ይወጣል። በወህኒ ቤት ላሉ እስረኞችም ውሃን በመቅዳት ያጥባቸዋል። እስከሚነጋም እንዲሁ ያደርጋል። በር የሚጠብቀውንም እንዲህ ብሎ አዘዘው፣ ይህንን ለማንም አትናገር፣ ይህንንም ስራ ብትገልጥ እኔ ራስን በሰይፍ እቆርጠዋለሁ አለው። ከዚያም በኋላ ቅዱስ አብድር ተነሳ። እህቱን ኢራኤንም ይዞ ወደ ግብፅ ሀገር ሄዶ እስክንድርያ ደረሰ። ከወታደሮችም ያወቁት አሉ። አንተ የሰራዊት አለቃ ጌታችን አብድር አይደለህም እንዴ አሉት። እርሱም ፈገግ ብሎ ብዙዎች እንዲህ ይሉኛል፣ እኔ ግን እመስላለሁ ይሆናል እንጂ እርሱን አይደለሁም አላቸው። ከዚያም ወደ ሌላ ቦታ ሄደ። በዚያም እንደ ቀድሞው እርሱ አብድር እንደሆነ ተናገሩት። እርሱም አይደለሁም ይላቸው ነበር። ከዚያም በኋላ ከእስክንድርያ ከተማ ወጥቶ ወደ ታላቁ የምስር ከተማ ሄደ። በዚያም ከአባ አብኩርስ ጋር ተገናኝተው ከእርሱ ቡራኬ ተቀበሉ። ከዚያም ወደ አስሞናይ ደርሰው ከዲያቆን ሳሙኤል ጋር ተገናኙ። በማግስቱም ወደ አንድነው ከተማ ሄዱ። በመኮንኑ አርያኖስም ፊት ክብር ይገባውና በጌታችን ኢየሱስ ክርስቶስም ታመኑ። በመኮንኑም ጽኑ ስቃይን ሊያሰቃዩቸው ጀመረ። ቅዱስ አብድርም በስቃይ ውስጥ ያጸናቸውም ዘንድ ወደ እግዚአብሔር ለመነ። ያን ጊዜም ጌታችን የእርሱን ነፍስና የእህቱን ነፍስ ወደ ኢየሩሳሌም ሰማያዊት ወስዶ ሰማዕታት የሚኖሩበትን
የብርሃን ቤቶችን አሳያቸውና ከዚያም በኋላ ወደ ስጋቸው መለሳቸው። መኮንኑም ማሰቃየት በሰለቸው ጊዜ ራሳቸውን በሰይፍ እንዲቆርጡ አዘዘ። ራሳቸውን ከሚቆርጣቸው በፊት መኮንኑ አርያኖስ ቅዱስ አብድርን እንዲህ አለው፣ አንተ ማን እንደሆንክ ስምህንም ማን እንደሆነ አንተም ከውዴት እንደሆንክ ትነግረኝ ዘንድ በፈጣሪ እምልልሃለሁ አለው። ቅዱስ አብድርም በነገርኩ ጊዜ ራሳችንን እንዲቆርጡ ያዘዝከውን ትእዛዝ እንዳትለውጥ አንተም አልልኝ አለው። መኮንኑም አለለት፣ ያን ጊዜም የሰራዊት አለቃ እኔ አብድር ነኝ አለው። መኮንኑ አርያኖስም እንዲህ ብሎ ጮኸ፣ ወዮልኝ ጌታዬ ሆይ፣ በአንተ ፈንታ እኔ ልሞት ይገባኛል። ይህንን ጽኑ ስቃይ እስካሰቃየሁ ድረስ አንተ ጌታዬ እንደሆንክ እንዴት አላስረዳኸኝም አለው። ቅዱስ አብድርም አንተም እንደኔ በመሰዋትነት ትሞት ዘንድ ያለህና አትዘን፣ አሁንም ምስክርነታችንን በፍጥነት ፈጽም ብሎ መለሰለት። በዚያንም ጊዜ የራሳቸውን በሰይፍ ቆርጡ ዘንድ አርያኖስ አዘዘና እርሱንና እህቱ ኢራይን ቆረጧቸው። ያማሩ ልብሶችንም ዘርግተው ገነዟቸው። ዲያቆን ሳሙኤልም የመከረው ወራት እስከሚያልፍ ወደ ቤቱ ወስዶ አኖራቸው። ከዚያም በኋላ የአማረች ቤተ ክርስቲያን ታነጸችላቸውና ስጋቸውን በውስጡ አኖሩ። ከእርሳቸውም ታላላቅ ድንቆች ታምራት ተገለጡ። ለእግዚአብሔርም ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኪ ሰላም ለከ አብድር መአይ ኃይለ አር ወመክረስ ጸላኢ ወእመወይነ ኪዳንከ አባ ዘያስተፈስሐ ልበሰማይ ተጸገወኒ ምጽዋተ በእደ እህትከ ይራኢ በዓለ ጸጋ እዴትየ ራኢ ሰላም እብለ ለዘሃበርከሙ ፍቃድ ማሃበረ አብድር ለሰይፈ ከመ ትመጠወ ከሰሓዶ ዘሕማመ ወገድል ሃበ ትውሎ ዓዲ ኦ ጽግያተ ስነክሙ ጻዲኦ እግዚአብሔር ይረአየ እመሰማይ ወረደ። በዚችም ቀን የኪልቅዮስ ልጅ ቅድስት ሶስና አረፈች። ዜናዋም እንዲህ ነው። ይህችን ቅድስት ሶስናን በባቢሎን የሚኖር ስሙ ኢያቄም የሚባል አንድ ሰው አገባት። እርሷ እጅግ መልካም የሆነች ፈጣሪ እግዚአብሔርንም የምትፈራው ነበረች። እናትና አባቷም ደጋግ ነበሩ። ለልጃቸውም ሙሴ የጻፉትን ኦሪት አስተምረዋት ነበረ። ባሏ ኢያቄም ግን እጅግ ባለጸጋ ነበረ። በቤቱም አጠገብ የተክል ቦታ ነበረው። ከሁሉ እርሱ ይከብር ነበርና አይሁድ ወደ እርሱ ይመጡ ነበረ። ኃጢአት ከባቢሎን አገር ሕዝቡን እንጠብቃቸዋለን ከሚሉ ከግብዞች ወገኖች እንደወጣች እግዚአብሔር ስለ እነርሱ የተናገረባቸው ግብዞች የሆኑ ሁለት መምህራን በዚያ ወራት ታዩ። እነርሱም በኢያቄም ቤት የለመዱ የሚያገለግሉም ናቸው። የሚፈራረዱም ሁሉ ወደ እርሱ ይመጡ ነበረ። ሕዝቡ ሁሉ ወደ ቤታቸውም ከገቡ በኋላ ቀትር በሆነ ጊዜ ሶስና ወደ ባሏ ተክል ቦታ ገብታ በዚያ ትመላለስ ነበረ። ገብታ በተመላለሰች ጊዜ እነዚያ መምህራን ሁልጊዜ ያዩት ነበርና ተመኟት። ልቡናቸውንም ለወጡ። ሰማይንም እንዳያዩ አይኖቻቸውን ግልብጥብጥ አደረጉ። ሰማያዊ እግዚአብሔርንም እንዳያስቡ እውነተኛ ሕግንም አላሰቡም። ሁለቱም ሁሉ ወደዷት። ፈቃዳቸውን መናገር አፍረዋልና እርስ በርሳቸው በልቦናቸው ያለውን ነገር አልተነጋገሩም። ይደርሱባትም ዘንድ ይወዱ ነበረ። ያገኟትም ዘንድ ሁል ጊዜ ይጠብቋታል። አንዱም አንዱን የምሳ ጊዜ ነውና ወደ ቤታችን እንግባ አለው። እየራሳቸውም ተለያይተው ሄዱ። ተመልሰውም በጎዳና አንድነት ተገናኙ። ሁለቱም ተያዩ። ያን ጊዜም ፍላጎታቸውን ተነጋገሩ። ብቻ ለብቻ እሷን የሚያገኙበትን ጊዜ ተቃጠሩ። ከዚያም በኋላ በቀን ሲጠብቋት ሶስና ሁል ጊዜም ትገባ እንደነበረ ከሁለቱ ድንግጥሮች ጋር ገባች።
በባሏ አትክልት መካከል ውስጥ ትታጠብም ዘንድ ወደደች። ተሰውረው ከሚጠብቋት ከሁለት እርባናት በቀር በዚያ ማንም አልነበረም። ዘይትና ሽቶ አምጥተው ያጥባትም ዘንድ ልትታጠብ የተክሉንም ደጅ ይዘጉም ዘንድ ደንገጥሮቿን አዘዘቻቸው። እነርሱም እንዳዘዘቻቸው አደረጉ። የተክሉም ደጃፍ ዘግተው ያዘዘቻቸውን ያመጡም ዘንድ በስርጥ ጎዳና ወጡ። የተሰወሩ እነዚያ እርባናት ግን አላዩቸውም። እነዚያ ደንገጥሮች ከወጡ በኋላ ሁለቱ እርባናት ተነስተው ወደ እርሷ ሮጡ። እነሆ የተክሉ ደጃፍ ተዘግቷል፣ የሚያየን የለምና እንድረስብሽ ዘንድ እንወዳለንና እሺ በይን አሏት። ይህ ካልሆነ ከአንቺ ጋራ ሰውን እንዲያገኘን ተናግረን እናጣላሻለን። ስለዚህም ድንግጥሮችሽን ከአንቺ አስወጥተሽ ሰደርሽ አሏት። ሶስናም አለቀሰች። በሁሉም ፈጽሞ ተጨነኩ። ባደርገው እሞታለሁ፣ ባላደርገውም አልድንም፣ ከእጃችሁም ማምለጥንም አልችልም። በእግዚአብሔር ፊት ከመበደል ኃጢአት ሳልሰራ በእጃችሁ መውደቅ ይሻለኛል አለች። ሶስና ቃሏን ሰምታ ጮኸች። እነዚያም እርባናት ከእርሷ ጋር ጮኹ። አንዱ ሮጦ ሲሄድ የተክሉን ደጃፍ ከፈተ። በቤቱም ያሉ በተክል መካከል ጩኸትን ሰምተው ወጡ። ምን እንደሆነም ያዩ ዘንድ በስርጥ ጎዳናም ሮጡ። እነዚያ ሁለቱ እርባናት ይህንን ነገር በተናገሩ ጊዜ በሶስና ላይ እንዲህ ያለ ነገር ፈጽሞ ተሰምቶ አያውቅም ነበርና ዘመዶቿና አሽከሮቿ እጅግ አፈሩ። በማግስቱም ሕዝቡ በባሏ በኢያቄም ዘንድ ተሰበሰቡ። እነዚያም ሁለቱ እርባናት ሶስናን ያስገድሏት ዘንድ ከአመፀኛ ልባቸው ጋር መጡ። በሕዝቡ ሁሉ ፊት ያመጧትም ዘንድ ወደ ኢያቄም ሚስት ወደ ሶስና ላኩ ብለው አዘዙ። ወደ እርሷም ላኩባት። እርሷም ከእናት ከአባቷ ከወገኖቿ ከዘመዶቿ ከሚያውቋት ሁሉ ጋር መጣች። ሶስና ግን እጅግ ደመገንቦ ነበረች፣ መልኳም ያማረ ነው። አመፀኞች የሆኑ እነዚያ ሁለቱ እርባናት መልኳን ለመጥገብ ይገልጧትም ዘንድ አዘዙና ገለጧት። አባትና እናቷ፣ ቤተሰቦቿ፣ የሚያውቋትም ሁሉ አለቀሱላት። እነዚያም ሁለቱ መምህራን በሕዝቡ መካከል ተነስተው እጆቻቸውን በራሷ ላይ አኖሩ። እርሷ ግን ልቦናዋ በእግዚአብሔር ታምኗልና እያለቀሰች ወደ ሰማይ ተመለከተች። እነዚያም እርባናት ብቻችንን በተክል ውስጥ ስንመላለስ እርሷ ከሁለት ደንገጥሮች ጋር ገባች። ደንገጥሮችም ልካቸዋለችና የተክሉን ደጃፍ ዘግተው ሄዱ። ከዚያም በኋላ አንድ ጎልማሳ ከተሰወረበት መጥቶ አብሯት ተኛ። እኛ ግን በዚያ ታክል ዳርቻ ሆነን ኃጢአታቸውን አየን። ወደ እነርሱም ሮጠን አንድነት ተኝተውም አገኘናቸው። እኛም እርሱን መያዝ ተሳነን፣ እርሱ በርትቶብናልና አመለጠን። የተክሉንም ደጃፍ ከፍቶ ወጣ። እርሷን ግን ይዘን ሰውየው ማን እንደሆነ ጠይቀናት ግን አልነገረችንም። ለዚህም ነገር ምስክሩ እኛ ነን አሉ። የሕዝቡ መምህራን መኳንንትም ነበሩና በአደባባይ የተሰበሰቡ ሰዎች ነገራቸውን አመኑላቸው። ትሞት በቃ ብለውም ፈረዱባት። ሶስናም ቃሏን ሰምታ ጮኸች። ዘላለም ጸንተህ የምትኖር የተሰወረውን የምታውቅ የሚደረገውንም ሁሉ ሳይደረግም የምታውቅ ፈጣሪ ሆይ በሐሰት እንደጣሉኝ አንተ ታውቃለህ። እነዚህ መምህራን ክፉ ነገርን ባደረጉብኝ ገንዘብ የሰራሁት ኃጢአት ሳይኖር እንሆ እሞታለሁ አለች። እግዚአብሔርም ቃሏን ሰማ። ይገድሏት ዘንድ ሲወስዷት እግዚአብሔር ስሙ ዳንኤል በሚባል ልጅ ላይ ልቦናውን አነሳሳ። እኔ ከዚች ሴት ደም ንጹሕ ነኝ ብሎ ቃሉን አሰምቶ ተናገረ። ሕዝቡም ሁሉ ወደ እርሱ ተመልሰው አንተ የምትናገረው ይህ ነገር ምንድን ነው አሉ። ዳንኤልም በመካከላቸው
ቆሞ አለቆች የምትሆኑ አላዋቂዎች የምትሆኑ እናንተ የእስራኤል ልጆች ሳትመረምሩና ነገሩን ሳትረዱ በእስራኤል ልጅ ላይ እንዲህ አድርጋችሁ እንደዚህ ያለ ፍርድን ትፈርዳላችሁን? አለ። እነዚያ መምህራን በሐሰት አጣልተዋታልና ወደ አደባባይ ተመለሱ አላቸው። ህዝቡም ሁሉ እየሮጡ ወደ አደባባይ ተመለሱ። አለቆችም ዳንኤልን፣ እግዚአብሔርን አንተን አልቆሃልና በመካከላችን ተቀምጠህ ተናገር አሉት። ዳንኤልም የየራሳቸውን እርቃናቸው አቁሟቸው፣ እኔም ልመርምራቸው አላቸውና አንዱም አንዱን አራርቀው አቆሟቸው። ዳንኤልም ከእርሳቸው አንዱን ጠርቶ ከዚያ ሰው ጋር በምን እንጨት ስር ሲነጋገሩ አየሃት አለው። በኮክ እንጨት ስር ሲነጋገሩ አየኋቸው አለ። እርሱንም አርቆ ሁለተኛውን ሲነጋገሩ ያየህበት እንጨት ምንድን ነው አለው። ሮማን ከሚባል እንጨት ስር ነው አለ። ህዝቡም ሁሉ ቃላቸውን ሰምተው በመጮህ ያመነችበት ሶስና ያዳናትን እግዚአብሔርን አመሰገኑት። ከቃላቸውም የተነሳ ዳንኤል አስነቋቸዋልና ምስክርነታቸውንም ሐሰት አድርጎባቸዋልና በእነዚያ በሁለቱ መምህራን ላይ በጥላትነት ተነስተው ገደሏቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። አርቴ ሰላም ለሶስና ዘተአገስተ ምንዳቤ እመ እትእቱ እመገጻ ወእመ ለአለ ርእሰ ግልባቤ ሶበ ፈተው ምስሊሃ ረበናተ አይሁድ ሩካቤ ውዲቅ ይሐሰን ወይ ገቢሪ ሶብ ለአምላክየ እመ እብስ ተቤ። በዚችም ዕለት የሰማዕታት ኢራኒ የጳወፈርና የሃና የመነኩሴ ሉቃስን መታሰቢያቸው ነው። በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለክሙ ምሉአነ ጽጌ ለምለሙ ዘኢአብሶ ሃሩረ ሀጋዬ ግጋይ ዓለም ገዳም አብርሃም ይስሐቅ ወያዕቆብ ክቡራነ ስም አለ ጾርከሙ ብርሃነ እንዘ ጽልመት ዓለም ከመ መሃቶተ ይጸወረ ተቃወመ አፈሁ ዘይጸወመ እመነገረ በከ ወዘርቅ ወምእነ አልበአሰ ቀጥመተ አበአለ ስጋሁ ሩቀ ኬሩሰ ሕሮየ ዘተክለ ሃይማኖት አጽቀ በለተ ዕረፍቱ ለዝንቱ ጻዲቅ ተዘበጠ ሎቱ ከብሮ ወርቅ ሰላም ለንቁ ማርያም ወለስጢፋኖስ ወልዱ እለ በኩናት ተረግቶ ወለ በመጥበሃተ ተሐርዱ በቅድመ አርሚ ርኩሳነ ሶበ ስመ ክርስቶስ አግሃዱ በክኦተ ደመሙ ተማሐፀንኩ ከመላሊሁ ያወርዱ ጸጋ ጽድቆሙ ብዙሃ እመ መስፈርት ዘአሃዱ ዘዘይአዱ። መስከረም 28 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አብዳር ሰማዓት፣ ቅዱስ ኢራኢ እህቱ፣ ቅዱስ ሶስና እናታችን፣ ቅዱስ ሉቃስ መነኩሴ፣ ቅዱስ ጳውፋርና። ወራዊ በዓላት አማኑኤል ቸር አምላካችን፣ ቅዱሳን አበው አብርሃም ይስሐቅና ያዕቆብ፣ ቅዱስ እንድርያቆስና ሚስቱ ቅድስት አትናስያ፣ ቅድስት ዓመተ ክርስቶስ፣
كدوس تيودروس روماوي سماعات سوسنام كالوانا سمتا جوهج زلالن سانتا يمتنور يتسورون يمتاوك يمدرقون كلو سايد درق يمتاوك فتاري هوي بحسد اندت عالوين انت تاوك الله نزي ممهرانم تفون هجر بعد الرقو بين جنزب يسرعو تحت ساينور انهو ومتالهو عالج زيابيرن كالوان سمات سوسنا مرافاند كوكوتر اربهاند زاك الربكو محالت يا زكري الهافة مالات الامركو زلافة للا انا ببت وكفة زلت جنت صحافة انتارس كاكزوز اريك امبلت وكفة مالا ابو بلوان زيت الرافة نبيات كدوساني وحواريا السباكيانا سماعات وز أركان وملاك تتقوان دناقل عدي وملكسات هيران باركو باركو قباي ذاتي نكان اسكارا قاوي لهيك منسو هزعان لزاهد صفو بكرداس ولزاهد صفو زي درس زعان ببو لزا ترقمو بلسان حدس ولسمو قعلو بزنا منفس بز أولة بو مريم حريقة كلو مباس هبورا يمارنا يسوس كريستوس جيتاي هو يكبل سقناشو بزاتي تنسا بزو مباقا قبولتي لك إيا دهيتون عنستن يا مباندي تقبلكي تقول كذي إني أقول هون على ملاك تنجي السبق فشكر كذي ما قبل هن مسكنا تقبلنا توم قدس النبيات يوم جيل سباكيان حواريا سمعت من تارك أنت بوار ملاك فجوم عندنا عقل عندهم دجا كوش من كسات هوي تجاوا كسائل من سب سبتن يكوب البوتا باركو يهن مت أحف ورقة عزقيت وبران نادم تو يتصفون نتصفهم كجيز ودي مارني يترقو ماون على نبابون بركة من فس النابة نسيت أهلنا دمتة بدلنا كلو يمتاسمر يجيتا الناتو بمريم صلات يسوس كريستوس باندنا في مارن آمين وسبحات الأجزابير ولا ولادة دينجيل ولا مسك الكبري قوين آمين سارنا تهنا ويا درس نسك زاري سارنا تهنا ويا دبك نسك زاري لا مسكين هيني جيتا بزماري لا مسكين هيني جيتا بزماري مكليت ينكبري باسعزنك مبرات ينمي بالتبكك بتعلقي كرتا اندات رساي بفكر قبنيتك كمتاوتاي كبيت هيركي مستقبكوين برها برزا تشجركوين عمنا اللو عملاكي انديت مرين لايك ارتامتا وتقبلين شارنا تهنا ويا درسن يسكا داري شارنا تهنا